ሰላም ሰላም የተወደዳችሁ ቤተኞቻችን እንደምን አላችሁ? ሰላም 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 ቤተኞቻችን እንደምን አላችሁ? እንዴት አደራችሁ? እንዴት አረፈዳችሁ? በያላችሁበት እንዴት አመሻችሁ? ድምጽ እየተሰማ እንደሆነ ተስፋ አድርጋለሁ። እንዴት ናችሁ? አርብ ነው እንግዲህ ኢትዮጵያ ላይ ወይም ምን ያሁን በመገኝበት ሰዓት ስለሆነ እንዴት አደራችሁ እያልኩ ያለሁትኝ ለታ አርብ ማልዳ ላይ ስለሆነ ማለት ነው። ኢትዮጵያ ላይ በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። እንግዲህ ለታ አርብ አጠር ያለ ቆይታ ለማድረግ መጥቻለሁ። መቤት ኤርሚ መስከረም ይታዩኛል። እንዴት ናችሁ? ሁላችሁንም ሰላም ብያለሁ በያላችሁበት። እንግዲህ የትግራይ አጀንዳ ብዙዎቻችሁ የተቀባበላችሁት ያለ አጀንዳ ብዙ አጀንዳ አለ። በርግጥ እንዳልኩት ወቅታዊ ዜናዎችን ከቻልን ከማጋራት ባሻገር ብዙ በራሳችን ፕሮግራም ነው እንደ ሐሳብ ሜዳ ምን ሄደው። ነገር ግን ደጋግሜ እንደምለው የትግራይ ጉዳይ ተላልቆቹ ድሎች ከተመዘገቡ በጣም ቆይቷል። በትግራይ ብቻ ሳይሆን እንደ ሀገርም ጭምር ማለት ነው። ስለዚህ አሁን የቀረው ኃይል ላይ የተወሰዱ የተመዘገቡ ታላላቅ ድሎች አሉ። በተለይ ጁማ ሙባረክ ብያለሁ ለሁላችን ቤተኞቻችን። ኤርሚ አረጋ አመሰግናለሁ ተመኝቶልኛል እሱ ቀድሞ። ኑር ኢትዮጵያ ሰላም ብያለሁ። ስለዚህ ትግራይ ላይ ድሎች መገኘት ከጀመሩ በጣም ቆይቷል። እዚህ ሀገር ላይ እንዳልኳችሁ ትላልቆቹን ድሎች ስናገኝ ያው ግብግቡ ስለገባን እንደ ሀገር ሳይሆን በርግጥ በተለይ እዚህ የማህበራዊ ሚዲያ ላይ ያለን ሰዎች ትንሽ ተማርን ፊደል ቆጠርን የምንል ሰዎች ከሀገሪቱ ጋር ግብግብ ይዘን ስለሆነ እንጂ እዚህ ሀገር ላይ በየቀኑ ትላልቅ ድሎች ሲመዘገቡ፣ ትላልቆች ሲሸነፉ፣ ታነን ትንንሾች እየተፈጠሩ በትናንሽ አጀንዳዎችና በትናንሽ ጉዳዮች ላይ እየተጠመድን እንጂ ትላልቁን ድል ካስመዘገብን በጣም ቆይተናል። ምርጫ ማሁን ሌላኛው አጀንዳ ነው። ሮባ አመሰግናለሁ። ጁማ ሙባረክ ብያለሁ። ሳሚያ ወአለይኩም ሰላም። ጁማ ሙባረክ። አዲሱ አመሰግናለሁ። ስለዚህ አሁንም ምርጫም አለ እንዳልኳችሁ። የትግራይ ዘመቻ በተለይ ከዛሬ ሳምንት ከአርብ አካባቢ ጀምሮ ይመስለኛል ጠንካራ ዘመቻ ተካሂዷል። ያው የመጨረሻው ዘመቻ ነው፣ ከዛ በኋላ ምርጫም ስላለ ማለት ነው። በምርጫ ሰበብ እንዳልኳችሁ ሌላኛው ፈንጅ ተጠምዷል። ይህችን ሀገር እንግዲህ ነቅንቀው ያልቻሉትን ሁሉ ለማድረግ አሁን ምርጫን እንደሌላ አጋጣሚ እየተጠቀሙት ነው። አሁን ፍትጊያውን እንደምታዩት ማለት ነው። ኤልሳ ጂሰስ ቤተኛችን ሰላም ብያለሁ። ስለዚህ ምርጫ አለ። አሁን ምርጫው ላይ እንደምታዩት ነው እንግዲህ አንዳንዴ ምርጫ ላይ ምናልባት እንደ ሀገር እየታዘብን ያለነው ጉዳይ እንደ በተለይ የማህበራዊ ሚዲያ አካባቢ ያለውን እንቅስቃሴ በማስመልከት ከሀገራዊ ምርጫው ጋር ተያይዘው የምናያቸው ጉዳዮች አሉ። አንዳንዴ ሰው የፈለገውን የመምረጥ ስለፈለገው የማውራት መብት አለው። ችግር የሚሆነው ግን ማናችንም እኛ ከምንደግፈው እኛ ከምንወግንለት ባሻገር ያለውን አንስማ አንየው ማለት ነው እንጂ እኛ በግል የፈለግነው ማለት እንችላለን። ከዛ ባሻገር ግን ምርጫ ላይ እንገባለን ብለው የሚያስቡ ሰዎች ራሱ አንዳንዴ ፓርቲ ሲያቋቁሙ ራሱ እኔ በቀልድ መልክ ማነሳውም እውነት ነው፣ እነሱ ፓርቲ አቋቁመው ብሔራዊ ቀልድ ለመቀለድ የመምጣት ያህል የምንመለከታቸው ሰዎች እኛ በገዛ ፌስቡክ ገጻችን ላይ እንኳን እንድንቀልድ የማይፈቅዱ ትንሽ ለፓርቲነትም የማይወክሉ ፓርቲ መልክም የሌላቸው ሰዎች አሉ። እና እናንተ እንኳን ፓርቲ ስታቋቁሙ ቀለዳችሁ ብለን አላልናችሁም። ስለዚህ እኛ በገዛ ፌስቡክ ገጻችን ላይ ስንቀልድ ፍቀዱልን። መንሱር ጀማል፣ ቢላል መሐመድ አመሰግናለሁ። አሜን። ስለዚህ ችግር የለው፣ ማንም ስለፈለገው እጩ ያውራ፣ ስለፈለገው ጉዳይ ያውራ። አሁን እንደምናየው አዲስ አበባ ላይ የተፋጠጡ የመምሰል አዲስ አበባ ላይ ብቻ ፎከስ የማድረግ ይሄ አንደኛ የተቀረውን ይሄ ብዙ በየጊዜው እናነሳዋለን። በእርግጥ የምርጫ ጉዳይ ስንጀምር አሁን ሰው ባለ በሌለ ኃይሉ እየሄደበት ነው፣ ግን ራሱን ችሎ የምርጫ ጉዳይን በደንብ ሄድበታለ ወደፊት። ግን ምርጫን
አዲስ አበባ ላይ ብቻ አዲስ አበባን የህልውና ጉዳይ ብቻ አድርጎ መውሰድ በራሱ ሌላ ኢትዮጵያን በስፋቷና በሚመጥናት በህዝቧ ልክ አለማወቅ አለ። በሌላ በኩል ደግሞ አዲስ አበባ ላይ ግብግብ ያዙትም ደግሞ የራሳቸው መልኮች አሏቸው። አንዳንዶቹ መጤነትን ለምሳሌ ክፍለ ሀገር የመጡ አካላትን በሙሉ የማግለል የሆነን ብሔር ለምሳሌ ኦሮሞን ጥጋስ ይዞ ከኦሮሞ በተቃራኒ ቆሞ አዲስ አበባ ለመምራት ማሰብ፣ እንዲሁ ደግሞ ሌሎችን ውስጥ ያሉትን ብሔሮች በሙሉ ዘንግቶ ደግሞ የኔ ብቻ ነች ወይ የኦሮሞ ብቻ ነች የሚል አይነት ፍትጊያዎች የነበሩበት ነው። ወይም አሁንም የምናያቸው ጉዳዮች በተለይ አሁን በጣም ሆቶ ነው የምናየው እንቅስቃሴ የተሻለ ተቀባይ ያለኝ የሚለው አንዱ በሙሉ ለአዲስ አበባ ላይ መጥተው ለሚኖሩ ለቆረቆሩ ሰዎች ለመጤዎች ንቀት ያለው የሚመስል ኃይል አለ። በሌላ በኩል ደግሞ የአዲስ አበባ ነዋሪን ጭራሽ የዘነጋና አዲስ አበባ ላይ ብቻ ፓወር ሼር ለማድረግ የሚጋደል ይሄ የአዲስ አበባን ስነ ልቦናም ካለመረዳት አዲስ አበባንም ከመናቅ አዲስ አበባና ዙሪያዋንም ጠንቆ ካለማወቅ የሚመጣ ነው። በአዲስ አበባ ጉዳይ እንግዲህ አጀንዳ አድርገን አንይዘውም እንጂ ይህንን ስናደርግ አንዳንዴ ለማህበረሰቡ ያለንን ንቀት ያሳያል። መሬት ላይ ያሉ ጉዳዮች አሉ። አንዳንዶች ለምንድን ነው ምርጫውን ወይም ደግሞ ብልጽግናን ከመሪው ጋር ብቻ መነያያይዘው ይላሉ። ወደፊት በደንብ በማስረጃ ያመጣበታለሁ። አዎ ብልጽግናን ከመሪው ከፓርቲው በፍጹም ለይተው ማየት አይቻልም። ብልጽግናን ከአብይ ለይተን አናየው። ብልጽግና ሲባል መሪውን አትዩ የሚሉ ቅስቀሳዎች በፖለቲካ ፓርቲ አመራሮች ሲደረጉ እንሰማለን። አሁን እሱን ተከትለው የነሱ ተከታዮቻቸው እዚህ ላይ ለምንድን ነው አዲስ አበባን ወይ ደግሞ የምርጫውን ጉዳይ ወይ ፓርቲውን ከአብይ ጋር ብቻ መተያይዙት? ለዚህ በርካታ ማስረጃዎችን እናነሳለን። አዲሱ ከአዲስ አበባ ውጪ እኮ አዎ ያንተ እሱ አንዱ ጉዳይ ነው። ምንድን ነው የሚለኝ አዲሱ ካሰኝ ከአዲስ አበባ ውጪ አጀንዳዎች ለመሸጥ አስቸጋሪ ሁኔታዎች አሉ። ልክ ነው። ይሄ በተለይ መጀመሪያ አካባቢ በጣም ብዙ ችግሮች ነበሩ። አሁን ግን በምትለው ልክ አይመስለኝም። ምክንያቱም እነ ኢዜማ ወደ ባህር ዳር ተንቀሳቅሰው ሲቀሰቅሱ ነበር ሰሞኑ። በአዲስ አበባ ዙሪያዎች ላይ እንቅስቃሴዎች እያደረጉ ነው ያሉት። ኦሮሚያ ላይ ችግር አለ ብሎ ባለፈው ኢዜማ መግለጫ ማውጣቱን እናውቃለን። ግን በሚባለው ልክ ሳይሆን እንዲህ ከዚህ በፊት እኮ ጭራሽ የትኛውም ክልል ወደ አማራ ክልልም ኦሮሚያ ክልልም መንቀሳቀስ አይቻልም ነበር። በእርግጥ እሱ ነው ክፍለ ሀገር ችግሮች ሊኖሩ ይችላሉ፣ በደንብ ማጣራት ይኖርብናል። ግን እሱ እንዳለ ሆኖ ግን አጀንዳው እሱ ብቻ አይደለም። ፓወር ሼር የማድረግ ዋና ከተማ ነች የሚል ትልቅ አቅም የምንፈጥርበት ነው ወይም ደግሞ ሌሎች ኢንተረስቶቻችንን የምናስጠብቅበት ነው የሚለው ነው እዚህ ሽኩቻውን ያናረው። ወይም ደግሞ የተሻለ የመቀስቀስ እድል ስላለ ብቻ አይደለም። እሱ አንዱ ምክንያት ነው፣ ወይ ደግሞ ከምርጫው እንከኖች አንዱ። በተለይ ወደፊት በይፋ እንደ ቀደመው ጊዜ ክፍለ ሀገር ላይ መቀስቀስ አጀንዳ መሸጥ ችግር ካለ የምናየው ነው። ነገር ግን ይሄ ተቃዋሚዎችን ብቻ ሳይሆን ብዙ ጊዜ የፖለቲካ ኤሊቱንም ስናይ ከአዲስ አበባ ውጪ ስላለው ዜጋ ከአዲስ አበባ ውጪ ስላለው ሰፊ ሀገር ግድ ያላቸው አይመስሉም። አብዛኞቻችንም በግል ስናወራ ንቃተ ሕሊናቸውም ያን ያህል አይደለም። ብሔራዊ ደረጃ በብሔራዊ ደረጃ ሀገር እንወክላለን የሚሉ ምሁራንም ፓርቲዎችም ስለተቀረው ኢትዮጵያ ያላቸው ግንዛቤ በጣም ቁንጽል ይመስላል፣ ወይ ደግሞ የተሳሳተም ጭምር ነው። ህዝብ ማለት እንደምንለው እንግዲህ በጣም የበዛው ህዝብ ያለው ከዚህ ውጭም ስለሆነ። ሌላው ግን ቅድም እንደጀመርኩትኝ አዲስ አበባንም ምርጫውንም ብልጽግናንም ለምንድን ነው ከፓርቲው ጋር ብቻ ከመሪው ጋር እያያያዝን የምናየው የሚሉ ቅስቀሳዎች ተጀምረው ነበረ። ይህን ቅስቀሳ እንደ ፋሽን እያዩት ነው። ምንም የማንክደው ነገር ከመሪው ለይተን የማናይበት አንዱ ምክንያት እኮ አሁን ብልጽግና ድንብርብራቸውን ያወጣው ብዙዎችን የመጀመሪያ አሰላለፉን በማሳየት ነው። አሰላለፉን ከማየት ብቻ ራሱ ብልጽግናን ስናይ መሪውን ማየት ነው የሚለውን ፕሩፍ ያደርግልናል። እንዳያችኋቸው ወጣቶች ናቸው፣ አዳዲስ ኃይል ነው። ቀድሞ የነበረው የውስጥ አርበኛ እዛ ሲጨቁነን ሲበድለን የነበረው ካድሬ ሳይሆን አብዛኛው የምናያቸው ሰዎች ከውጭ የመጡ ናቸው። አንዳንድ ውሃ የማይቆጥሩ ዘመቻዎች ይነሳሉ። ለምሳሌ አንድ ሰው ከውስጥ ይመዙና እገሌ እኮ እንዲሆኖ እንዲያደርጎን ይላቸዋል።
ይሄን የሚሏችሁ ሰዎች በሚያስቅ ሁኔታ እኛ ይቅርታ ስላደረግንላችሁ እንጂ እዚህ ሀገር ላይ እንደ ጋዜጠኛ መስራት የማንችልበት ደረጃ ላይ ስንደርስ ሲገርፉን ሲያስገርፉን የነበሩ ወንበዴዎች እንዳልኳችሁ አብያዊ ፖለቲካ አንዱ ነገር ምንድነው? ሁሉንም እኩል አድርጓል። የሚያለቅሰው ያኔ ሲገርፈንም ሲያስገርፈንም ሲገድልም ሲያስገድልም ሲገደልም የነበረው በቃ ከለውጡ በኋላ ይቅርታ በሚለው ቢሂል እኩል የሆነ መሰለና የረሳን መሰለ። ስለዚህ ራሱ ወያኔ ሆኖ የወያኔ ቅጥረኛ የነበረው እየለቀመ ገሌን እንደዚህ ነበር ሊለን ይሞክራል። የተወሰኑ ሰዎች ሊኖሩ ይችላሉ፣ ግን እነሱን ሲያሰማሩ የነበሩና ከነሱም በላይ የነበሩ ሰዎች ናቸው። ሌላኛው አደገኛው ዘመቻ በቃ ይባላል። ሰው ለምን ብለን ስለማንጠይቅ ይሉታል። በቃ ወሬኞች ናቸው እነሱም በሚሉት አያፍሩም። ሙስሊም ብልጽግናን ተቆጣጠረው የሚል አሳፋሪና አስደንጋጭ ዘመቻ ሌላኛው ብልጽግናን ማጠልሻቸው ነው። ሊያጠለሹ የሞከሩበት አጀንዳ ነው። በቁጥር ከቀረቡት እጩዎች ውስጥ ስናይ 30% እንኳን የማይሞላ እጩ ነው ያቀረበው። ይሄ ሌላኛው ብልጽግናን የሚያጠለሹበት መንገድ ነው። ግን መሬት ላይ ያለውን እውነታ ስናይ ወደዚህ ዘመቻም እንዲገባ ያደረጋቸው ያስደነገጣቸው ብልጽግና በመሪው መንገድ እየሄደ ስለሆነ ነው። ይዞ የመጣቸው አዳዲስ ምሁራን፣ አንዳንዶች ስም ያላቸው ሰው ማምጣት ብቻ በቂ ነው ይላሉ። ስም ያለው ሰው አይደለም የመጣው፣ ስም ያለው ሰው ብቻ አይደለም ብልጽግና ይዞ የመጣው። የተማሩ ናቸው፣ የተማሩ መሆናቸውን ብቻ በቂ ነው ብዬ አላምንም። እኔ ስምም ብቻ በቂ ነው ብዬ አላምንም። በራሳቸው ተፈትነው የተለያዩ ተቋማት የመሩ ሰዎችን እኔ በተወሰነ መልኩ የማውቃቸው ሰዎች ተካተውበታል። ስም ያላቸው በእኛ ሙያ ውስጥ ቢሆን ትንሽ ቫይብራንት የምንላቸው ንቃት ያላቸው ታጋዮች፣ አገልጋይ የሆኑ ሰዎችን ጭምር ያካተቱበት ነው። ስም ብቻ አይደለም። ከዚህ ባሻገር ሌላ ያልተጻፈ ነገር የሚያነቡ ያልቀረበ ነገር የሚያቀርቡ ሰዎችም አሉ። ብልጽግናን እንዳምራችሁ ነው የትኛውም ፖለቲካ ፓርቲ አባል አይደለሁም፣ ሆኜም አላቅም፣ አልሆንምም። ግን የብልጽግና ፓርቲ ፕሮግራም ላይ የሌለ ነገር እያነሱ ብልጽግናን ማጠልሸት ሌላኛው እሺ፣ ኦኬ ማን ሂዊ የጁንታዎች አባዮች በዛ የት አይደል ነው ይሄ ቅድም ስነሳ በተወሰነ መልኩ አንስቼዋለሁ። ግን እንዳልኩት ያልተጻፈ ፕሮግራም፣ ለምሳሌ ብልጽግና በፕሮግራሙ ላይ ያልጻፈውን እያነሱ እንዳልኩት ሁሉም ሌላውን ጉዳይ ትቶ አዲስ አበባ ላይ የተፋጠጠ ይመስላል። አዲስ አበባ ላይ ብልጽግና ፕሮግራሙ ላይ ያልጻፈውን እያነሱ በአንድ በኩል ብሔር ማጥቃት፣ ሌላኛውን ብሔር ያላለውን ፕሮግራሙ ላይ፣ በሌላ በኩል ህዝቡን ሽብር ውስጥ መክተት፣ ነገ ለምንመራው ሀገር መዝራት ያለብን ዘር ላይ መጠንቅ ያለብን ብለናል። ብልጽግና በፕሮግራሙ ያላለውን እያነሱ የሚሉለት ሰዎች አሉ። ያላለውን ማለት ነው። ቅድም እንዳልኩት ያቀረበው ፕሮግራሙ ላይ በእርግጠኝነት አዲስ አበባ የሁሉም ነች የሚል አጀንዳ ያለበት ደጋግመው በቃሎቻቸው ሲነግሩ የነበረውን ጉዳይ እየጠመዘዙ የማቅረብ ጉዳይ፣ ስም ያለውን ሰውና ምሁር ብቻ ያቀረቡ የማስመሰል ጉዳይ አለ። ግን የተፈተኑ ናቸው። ወደፊት በደንብ ነው የማየው። ብልጽግና ሲባል መሪውን ነው ማየት የሚለው በትልቅ አጀንዳነት ራሱን ችሎ የምመጣበት ነው የሚሆነው። ይህን የሚሉ ሰዎች አንዳንዶቹ በሚያስገርም ሁኔታ ብልጽግና ሲባል መሪውን አትዩ የሚሉ ሰዎች የእነሱ ፓርቲ ከእነሱ ውጭ ምንም አይነት ሌላ ሰው የማታውቁት ጭራሽ ሊሆን ይችላል። እነሱ ናቸው ወኪሎቹ። ግን ከዚህም ባሻገር ብልጽግና ሲባል መሪውን ነው ማየት ስንል የኋላ ታሪኮቹን ጠቅላይ ሚኒስትሩ የመጡበት የትግል መስመር፣ ከዛ ድል ያደረጓቸውን መንገዶች አንድ በአንድ እያየን ብልጽግና ሲባል መሪውን ነው ማየት ያለብን፣ ለውጡም ከመጣ በኋላ ጠቅላይ ሚኒስትሩ እያደረጉ የመጡትን ጉዳይ ስናይ መሪውን ነው ማየት የሚያስብል ነው። ጠቅላይ ሚኒስትሩ ከመጡ በኋላ አዲስ አበባ ላይ የነደፏቸው ትልልቅ ፕሮጀክቶች፣ አዎ መሪውን ነው ማየት ያለብን እንድንል የሚያሰኙ ናቸው። መርሳት አንዱ በሽታችን ሆኖ እንጂ አዲስ አበባ ላይ ጠቅላይ ሚኒስትሩ ያሳኩት አንድ ግዙፍ ፕሮጀክት፣ እሱ ያጫወቱ አንድ አካል ነው፣ የመረዳት ውስንነት ነው። ሌላ ጊዜ ባጫወት እንመለስበታለን። ግን አዲስ አበባ ላይ ጠቅላይ ሚኒስትሩ የሰሩት አንድ ፕሮጀክት ከፋይዳ አንጻር ቢታይ ወጣቱን ማዕከል ያደረገ ነው፣ ሕፃናትን ማዕከል ያደረገ ነው፣ እናቶችን ማዕከል ያደረገ ነው፣ ጠቅላላ ነዋሪውን ማዕከል ያደረገ ከመሆኑ ባሻገር በብቃት በአፈጻጸም ደረጃም ስናይ ምናልባት ሌሎች ፓርቲዎች በ10ና በ5 ዓመት እነሱ ብቻ ሳይሆኑ ገዢ ፓርቲም ሆኖ የመሪው የፕሮጀክት አስተዳደር ቁርጠኝነትና የሚሰሩ ሰዎችን በዙሪያቸው መሰብሰባቸው ያሳካው እንጂ ማንም ሰው ሊያደርገው አይችልም። ማድረግ ስለማይችሉ
ያጥላሉላችኋል። የተሰሩ ፕሮጀክቶች ምንድነው ፋይዳቸው? በደንብ ዘርዝረን ልናይ እንችላለን። ግን አንዱን ፕሮጀክት ማሳካትም ተቃዋሚዎች በህብረት እንኳን የሚችሉት ነው ብሎ መጠየቅ ድፍረት አይሆንም። እንኳን ሊያሳኩት የፕሮጀክቱን ዋጋ እኮ መረዳት አቅቷቸው በሆነ ባልሆነ ተራ አሉባልታ ሲያድበሰብሱት እያየን ነው። ስለዚህ እኔ አንዳንድ ሰዎች የሆነ የብልጽግና ውስጥ ያለ አንድ አባል ያነሱና እገሌ ያለው እገሌ እንዲህ ብሎ ብልጽግና እንዲህ ብሎ ብልጽግና አላለም፣ የሆነ እገሌ ፓርቲው አባል ብሎ ሊሆን ይችላል። አዎ አዲስ አበባ ችግር አለ ወይ? በጣም ችግር አለባት። የብልጽግና አስተዳደር ችግር አለበት ወይ? አዲስ አበባ ላይ በጣም አለበት። ግን ያ የሚፈታው በማን ነው? ጥላቻ ብቻ ይዞ በመጣው የአዲስ አበባን ስነ ልቦና በማይወክለው ገና መጥቶ በመዋቅር የአቅም ውስንነት ራሱን የማስተዳደር ችግር ያለበት አንዳንድ ኃይል መጥቶ የአዲስ አበባን ህዝብ በጣም እንቅስቃሴ ያለባትን ከተማ በየትኛው አመክንዮ ነው አሸንፎ ከዛችን ሀገር ማረጋጋት የሚችለው? ለምንድን ነው የብልጽግናን የሆነ አባል እያነሳን እገሌ የምንለው? ለምንድን ነው መሪውን አንስተን ማናየው? ዩሲ ደብል ስታንዳርድ ነው። በጣም ያስቃል። ብልጽግናን ለማጠልሸት እገሌ እንዲህ ብሎ ተብሎ አንድ ከውስጥ የሆነ አባል ይነሳል። ከዛ በኋላ ስለ አብይ ሲወራ ደግሞ ለምንድን ነው ብልጽግናን ከአብይ ጋር የምታያይዙት የሚል ተራ ቁማር የሚመስል ጉዳዮችን ነው የምናየው። እነኚህ ወደፊት በደንብ የምናያቸውና የምንፈትሻቸው ጉዳዮች ነው የሚሆኑት። አዎ ብልጽግና ሲባል ለምንድን ነው መሪውን ማየት ያቃታል? እኛስ ለምንድን ነው ከመሪው ባሻገር በመሪው አምሳል በደንብ እየሰሩ ያሉ ከጠቅላይ ሚኒስትሩ ጋር እኩል መራመድ የቻሉ ብዙ የብልጽግና አመራሮችን ለምን ማንሳት የማንችለው? ይሄ ነው ሲምፕል ጥያቄ በማንሳት መሞገት ይቻላል። ዝም ብሎ ነው የሚጮሁት፣ ሰሚ ጆሮ አለ ብለው የሚጠይቅ የለም በሚል ዝም ብሎ ነው የሚያወሩት። የሚያወሩት ሰዎች ማን ናቸው? ይሄ አንዱ ማሳያ ብልጽግና አዲስ አበባ ላይ አደገኛ አሰላለፍ ይዞ መምጣቱን። እንደምታዩት ያላቻ ጋብቻዎችን እስከ ማብዛት ነው የደረሰው። ያላቻ ጋብቻ ስል በፓርቲ አንግል ብቻ አትዩት፣ እሱ ራሱን የቻለ ነው። ግን በሌላውም ዘርፍ ብታዩት ቅድም እንዳልኳችሁ አዲስ አበባ ላይ ሲገርፉ ሲያስገርፉ የነበሩ ሌቦች፣ ወንበዴ የነበሩ ወያኔዎች የነበሩ ሰዎች ዛሬ የአዲስ አበባ ሰው ተቆርቋሪ መስለው የሚመጡበት እነዚህ ሰዎች መልሰው እና አብይን በዛኛው አንግል የሚፈርጁበት ይሄ ወደፊት ለምንድን ነው መሪውን ነው ማየት ብልጽግና ሲባል መሪውንና መሪውን የሚመስሉ ብዙ ጠንካራ ሰዎች አሉ በዙሪያ እነሱን ነው ማየት የምልበት ምክንያት አለኝ። ለምንድን ነው ሌሎቻችንስ እነሱን ማየት የማንፈልገው? አንዳንድ አባሎች ብልጽግና ውስጥ ያሉ አባሎች በነፃነት የፈለጉትን የማለት መብታቸውን የምንቃወመውን ያህል በየራሳችን የምንላቸው ፓርቲዎች ውስጥ ለፓርቲ የማይመጥን እንዳልኳችሁ ቅድም ፓርቲ መስርተው በህዝብ ይቀልዳሉ የምላቸው ሰዎች ዋናዎቹ አመራሮች፣ ተራ አባሎች ጭምር እየተነሱ የሚሉትን ነገር ብልጽግና እንደዚህ አለ ብለን የምንመዘውን ያህል ነው ወይ? ብልጽግና ሀገር የሚመራ ፓርቲ ስለሆነ ኃላፊነት አለበት። ትክክል ነው። ግን ለውጡ ራሱ የሚያልፍበት ማዕበል ፕላስ ደግሞ ደረጃዎች አሉ። ለውጥ በራሱ ራሱን እያጠራ እያቆመ ነው የሄደው፣ እያሸነፈ ነው የሄደው። ለዛ ነው ለውጡን ወይም ብልጽግና ስንል አዎ መሪውን ነው ማየት የምለው። ሌላኛ ውስጥ የምንከተው ይሄ ነው። ለውጡ በየደረጃ የራሱ ደረጃዎች አሉት። በዛ ደረጃዎች ውስጥ እያሸነፈ እያጠራ የመጣው በማን መንገድ ነው? በምጠቅሷቸው በትናንሽ ሰዎችና በትናንሽ ቅሬታዎች ተጠልፎ ወደዛ ነው እየሄደ ያለው ብልጽግና፣ ወይስ እነሱንና ሌሎቻችን የምንጮሁበትን ጭምር እያሸነፈ ወደ ሶስተኛው ወደ አራተኛው ፌዝ ነው እየሄደ ያለው ብልጽግና? ይህን መጠየቅ ያስፈልጋል። ስለዚህ አንዳንዴ ህዝብ ለመወከል ስንመጣ ህዝብ የሚወክሉ አጀንዳዎች፣ ንግግሮችም ይዞ መምጣት ተገቢ ነው ብዬ አምናለሁ። በጣም በትንሹ ነው እያነሳ ያለሁት ማሳያዬን። እንዳልኳችሁ ማለዳ ነው፣ በጣም አጠር ያለ ሰዓት ቆይታ እንዲሆን ነው የፈለግኩት እንጂ ይሄ ብልጽግና ሲባል መሪውን ነው ማየት የሚለው ራሱን ችሎ በሰፊው የምናየው ነው። የምርጫ አጀንዳዬንም በተከታታይ ማቅረብ ስጀምር እሄድበታለሁ። አሁን ግን ጩኸቶች ስላሉ ነው። በተለይ አንዳንድ ወዳጆቼ አንዳንድ ማህበራዊ ሁለት ኢትዮጵያ ያለችው ብያችኋለሁ። እንግዲህ ምናልባት የፌስቡክ ምርጫና የብሔራዊ ምርጫ ብለን ሁሉ ልንከፍለው እንችላለን። አንዳንድ ፓርቲዎች ወዳጆቻችንን ጭምር ብዙ ተከታይ ያላቸውን ፔጅ ላይ ማለት ነው እየከፈሉ ጭምር ልሳኖቻቸው ሊያደርጓቸው ሲሞክሩ እናያለን።
ችግር የለውም እሱ በራሱ ግን ስንሰራ ሲከፈለን አጀንዳችን ይዘን ስንመጣ ራሱ ያልተጻፈ ነገር አናወራ እዚህ የማይጻፈው ነው ወይ ምንለው ብልጽግና የጻፈው ነው ወይ አብን የጻፈው ነው ወይ የምንለው እኩል ደብል ስታንዳርድ ብልጽግና ላይ የምንጫወተው ነው ሌሎችስ ላይ እንደዛ እናደርጋለን ወይ ስለዚህ ማንንም ሰው የፈለገውን አጀንዳ መሸጥ ይችላል የፈለገውን ወኪል መምረጥ ይችላል ስለፈለገው ፓርቲ መዘመር ይችላል ግን ሌላኛውን ተከክል አይደለም እኔ ብቻ ነኝ የሚለው የሰለጠነ ለሚባለው ምርጫ የማይመጥን ያልሰለጠነ አካሄድ ነው ይሄ በሚዲያ ሰዎች ጭምር እናያዋለን አቋም ያዝ መብት ነው እኔም ብያለሁ ለሀገሬ ስል ሀገሬ ለመታደግ ስል እንዳልኳችሁ ፖለቲከኛ አይደለም ፖለቲከኛ አይደለም ብቻ ሳይሆን በጭራሽ ምርጫ የሚባል ነገር መርጬም አላውቅም ግን ለሀገሬ ስል አቋም እስከሚያዝ ደርሳለሁ ወደፊት የምርጫን ፕሮግራም በተከታታይ ማስኬድ ስጀምር በተለይ ምርጫውን ስል ብልጽግናን ስንል ለውጡን ስንል አብይንና መሰሎቹን ነው ማየት ያለብን ብዬ ስመጣ ማስረጃዎችን በተጨባጭ ይዤ እመጣለሁ ያኔ በደንብ እናወራበታለን አሁን ግን ማንኛውም ሰው የፈለገውን ነገር የማለት መብቱን አንቀውም ከኛ በተቃራኒ ያለም ቢሆን በቃ አጀንዳውን ማለት ለምን አልክ ይሄ ራሱ ከምርጫው ጋር የሚቃረን ነው የፈለገ ጽንፍ ይዞ መጥቶ ይምጣ ይወዳደር ግን አንዳንዴም ህዝብ መናቅ ያስፈልግ ማለት ህዝብ የሚመጥን አጀንዳም ወይ ደግሞ ህዝብ የሚመጥን እውነት አጀንዳው እንኳን ቀርቶ እውነት ይዘን መምጣት አለብን ደጋግሜ እንደምለው የኛ አሁን ዋነኛ ችግራችን መብላት ሰላም መጠጣት ምናምን መኖር ነው ራሱ ይሄ ነው የሉና ጉዳይ ሆነብን ይሄን የሚያደፈረስ ስራ ነው የሚሰራው የሚበላ አፍ ላለው ሰው የሚያወራ አፍ ብቻ ዝም ብሎ ቢጠየቅ ባዶ የሚሆን ወሬ ይዞ መምጣት አይደለም ብዙ ሚሊየን የተከፈቱ አፎች አሉ የተራቡ አፎች ምግብ የሚፈልጉ ብዙ ዜጎች አሉ ሰላም የሚፈልጉ ይሄን የሚመልስ መሆን አለበት አቀራረባችንም ምንረጨውም አጀንዳ እነኚህን ነገሮች ታሳቢ ያደረገ መሆን አለበት አጀንዳዎቻችን ፕሮግራሞቻችንም እንደዛው አንዳንዱ ፕሮግራምና አጀንዳ ምንድነው ብትሉት አብይን ማጠልሸት ይላችኋል አብይን በማጠልሸት ላይ የተመሰረተ ይመስላል ብዙዎቹ አጀንዳቸው አሁን ግን ያብይ አካሄድ ትንሽ ማርሽ ቀይሮ በልክ የተሻሉ ሰዎችን ይዞ መጥቶ ማሸነፍ ሲጀምር መሪውን አይደለም ማየት የሚል ጫዋታ ይዘው መጡ ማለት ነው ስለዚህ ትንሽ ማርሹ ሲቀየር የማይሆኑ እርግጫዎች መንፈራገጦች እያየን ነው እሱ ለኛ አይጠቅምም ለኛ ሰላምና ልማት ነው ምንወዳደረው ይላችሁ እኛን የሚያውቁ ነገሮች ላይ መሳተፍ በራሱ ሌላ የሚጋጭ ነገር ስለሆነ እሱ ጥንቃቄ ይደረግበት ምርጫ ላይ ብቻውን መሄድን ጀምር የተለያዩ አጀንዳዎችን ከናንተ ጋር እየተወያየን እንደበታለን ሌላ አመሰግናለሁ ሳሚያ ምሬ ሁላችሁንም አመሰግናለሁ እንዲሁም ለማለዳ ትንሽ ረዘም አደረኩት መሰለኝ ስለዚህ በዛ መንገድ ብናየው ጥሩ ነው ምርጫ በራሱ ለኛ የሚደረግ እንጂ ከኛ በላይ የሆነ ጉዳይ አይደለም ይሄን ምርጫ ምናልባት በሰላማዊ መንገድ ማድረግ ከቻለን ካሳካን ዲሞክራሲያ ለመሆኑ ምንም ጥርጣሬ የለውም ይሄ መርሳታችን እንጂ ከተቋም ግንባታ ጀምሮ አሁን ብልጽግና የሚሄድባቸው አሰላለፎችን ስናይ በአንጻራዊነት ብዙ ቦታዎች ላይ ጥሩ የሚባል ነው ይሄን ማሳካት ከቻል እንዳልኳችሁ እኔ በመርጫ ብዙ የማመን ሰው አይደለሁም ግን ትልቅ ምዕራፍ ነው ለሀገራችን ትልቅ የምንስፈነጠርበት እሱን ማድረግ መቻላችን ነው የመጀመሪያው ድል ስለዚህ አሁንም የግል ድል ለማስመዝገብ ከመሯሯጥ ይልቅ በጋራ አሸንፈን የጋራ ድል ለማስመዝገብ ብንሯሯጥ መልካም ነው ብያስባለሁ የምርጫ አጀንዳውን በራሱን ችሎን መጣበታለን አብራችሁን ስለነበራችሁ በጣም ነው ማመሰግነው ግን ማሰብ ያለብን በእያንዳንዳችን ጥንቃቄ በእያንዳንዳችን ጥረት ነው ምርጫው የሚካሄደው እቺ ሀገር የምትበለጽገው ኢትዮጵያችን የተሻለ የምትሆነው ስለዚህ እሱን እናድርግ ዘኒ አመሰግናለሁ እሺ ስለዚህ ኢትዮጵያችን በእያንዳንዳችን ጥረት ታፍራና ተከብራ ትኖራለች ትኑርልን እሱንም ደግሞ ሁላችንም እናድርግ